horaar sadee bushooftu piraamiidoota eelu akkanatti bareeda piraamiidoon dhuftan magaalaa bushooftu hoteela piraamiid asirra teessanii ezii kuchbalaachu bataame miyaamir viiwu ihee yemidir gannat kamiibaalu maan izinaannaabaachoo ቦታዎች ፕራሚድ ሆቴል ነው በጣም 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 ውብ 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 አሰራር የተሰራ በእውነት እነን ባለቤት አቶ ዳንኤል ተፈጥሮን ያዙበት ሁኔታ ስታዩ ሁሉም የቱሪስት መዳረሻ ማድረግ ላይ ብትሰሩ በጣም ይው እንዴት እንደሚያምር እንዴት አባቱ እንደሚያምር እዚህ ወንበር ላይ ቁጭ ብላችሁ ይወላችሁ እንደዚህ ነው ምታውት ታውት አላችሁ አያ እ ፕራሚድ ሆቴል ነው ይሄ ቡሾፍቱ ሆራር ሰዴ ሬፈቻ በመጣንበት ጊዜ ያገኘነው የ2016 ሆራር ሰዴ ሬቻ በዓል ላይ በአቶ ዳንኤል ሆቴል ፕራሚድ ሆቴል ላይ በጣም ጥሩ መስተንግዶ ግብዣ ፉል ግብዣ ነው የተደረገልን በጣም እናመሰግናለን አቶ ዳንኤል ለ2017 ሬቻ በዓል ተመልሰን እስከምንገናኝ መልካሙን እንመኝናለን በቲሙ በሙሉ በጣም በጣም ደስ ብሎናል ከምሽቱ እስከ ንጋቱ እስከ አሁን ድረስ ያለንበት ሁኔታ ደስ የሚል ነው በእውነት ለመናገር ይሄ ሆራር ሰዴ የሚባለው ቦታ በጣም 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 ኢዩት ኢዩት ያው ኢዩት በዙራዎች እየተሰሩ ያሉ ሆቴሎችን ኢዩት ቡሾፍቱ ፕራሚድ ሆቴል በጣም ደስ ይላል በጣም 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 ሰው ዝናናል ያላችሁ ደስ አይልም እዩ ፕራሚድ ሆቴል ቡሾፍቱ የሚያምር ቦታ ነው በእውነት ለመናገር ደስ የሚል ዋው ነው የምትሉት እዚህ መጣችሁ ፈታ በሉ አብሶ ለዳስፖራ ይሄ ልዩ ቦታ ነው መጣችሁ ዘና በሉበት ባለቤቱ ደግሞ አቶ ዳንኤል እንግዳ መከባከብ ይችሉበታል እውነት ለመናገር ዝቅ ብለው ነው ከስተመራቸውን የሚያስተናግዱት ፕራሚድ ሆቴል ናይስ ሆቴል ነው ባላው እና ባይ ባይ 2016 ሬቻ ሆራር ሰዴም በዚህ መልክ ነበረ ከምሽቱ እስካሁን የቆየ ነው በጣም ደስ የሚል በጣም በጣም